అన్నాడులో గుర్రా సోస్తారు అతుని అక్బర్, అన్నాడులో గుర్రా సోస్తారు అతుని అక్బర్, వాతాకు మిచ్చవు తగ్గితోయా పొప్పాలి. ሴቶች በጣም ቆንጆ ናቸው። አደራ ወንዶች ተንከባከቧቸው፣ እያሳለፋችሁ ነገር አትረፏቸው። ቢሸብቱ ተጫወቱ፣ ክንፍ የላትም እንደ ታምራት፣ እጅን አንሳና ትጫወትበት፣ ምንም አይለቃት። እንግዲህ መቀመጥ ነው እንደዚህ ተጋብቶ፣ ጥብቅ ብሎ ቀረ ወንድሜ እንደታቸው። ቢሸፍቱ ከንቲባ ከንቲባ ናቸው። ክቡር ከንቲባ ከተገናኘን ካወቁ ዛሬ ይሸልሙኝ በቃ 200 ካሬ። የጀመሩ ሰሞን ፍቅር በፌስቡክ ሲገናኙ ላይክ ሲጣሉ ብሎ ዋይፍ ለመፈለግ ዋይፋይ ተጠቅሜ እከራተታለሁ ስልክ ተሸክሜ። እኔ ማትቻለሁ ብትመጥነ ችክ ችክ ማይ የሚገኘውን ነገር እንሳ አንዴ ከዘረረ ራስ ቁርስ በዛ። ወንድማችን ጥሩ ነው በርታ፣ አንዳንዴ ጥሩ ነው መናገር እውነት። መሄድ አለብህ ወደ ቤተ መንግስት። አዎ ጥሩ ነው፣ ስራውን አክባሪ፣ ስራውን የሚወድ ብትወደ ሲለና እኔ ዶክተሩ ጋር ጎጃሞች ያውቃሉ ሽቶ መግዛትማ፣ ደቡቦች ያውቃሉ፣ ትግራይም ያውቃሉ። አፍንጫው ቢሸፍቱ ነው በምን ያሸታሉ። ቢሸፍቱ ያገባ ቢሸፍቱ የጠበሰ እዚሁ ይኖራል፣ የጠበሰ የሳመ እዚሁ ይቅላል። ገለምሶ እየቃመ
ሴቶች አንዳንድ ቀን መክፈል አለባችሁ። ዋሌ አለ አመቱን በሙሉ የሚያፍረከንከን እንዴት ነው? በደሌ እንደምነው? ሀረር እንደምነው? ዋሊያ እንደምነው? ሂንከን በጣም ደስ ይለናል። ከአሜሪካ በርገር፣ ከካናዳ ፒዛ፣ ከአሜሪካ በርገር፣ ከካናዳ ፒዛ በቢሸፍቱ አሳነ ፊት የሚወዛ ብናወረውማ ብንዘረዝረው አረ እንደ ቢሸፍቱ የሚያደርገው ማነው? ወገዳዬ ስታነሳ ከኋላ ሽፎት ስቴፎ በጣም ነው የሳሳ። አሜን አንሳ ሁሌ ስታነሳ ሰውነቱ ሳሳ። ወንድሜ ብላ አረ ብላ ካሜራውን ትተህ ምግብ ብላ ንፋስ እንደወስድ እንደፉ እየገላ እግዚአብሔር ፈጥሮና ምንም ሳዳላ ከአንተ ቢጠበቀው እንድትወፍር ብላ አመሰግናለሁ። ባትሪ ነው እያሌ ነው። መልካም ምሽት። አመሰግናለሁ። ቴንክ ዩ።